እንደምላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ ጻይ መጥለቂያ በፍጥረት አንድ በት የተመሰገነ ይሁን አሁን አንድ እንግዳ ይዤላችሁ ቀርብ ያለው እህታችን ብዙዎቻችሁን ሊያስተምር የሚችል እጅግ በጣም ጥልቅ የሆነ የመናፍስትን ሴራ ዘመናዊ በሆነ መልኩ እንዴት እንደመጡ ታስተምረናለች እኔም በመሀል እየመጣሁኝ የምነግራቸው ነገር አለ ወደ እህታችን እንሄዳለን ወደ ፕሮግራማችን ስለመጣሽ እጅግ በጣም አመሰግናለሁ እህታችን እግዚአብሔር ያክብርልን እስቲ ስለ ዮጋ በጣም የሚገርም ጥልቅ የሆነ የመናፍስ አሰራር እሱን እባክሽን በምታውቂው ዮጋ ሲስተም ወይም ደግሞ ሜዲቴት በማድረግ ውስጥ የሚሰሩ ሴራዎችን ወይም የሚሰሩ ወይም ደግሞ የመናፍስቱን ጥልቅ የሆነ ሴራ እንድትነግር እንፈልጋለን እጅግ በጣም አመሰግናለሁ ዮጋን እንደ የሰውነት እንቅስቃሴ ና ሰውነትን ለማጎልበት ጤነኛ ያደረጋል ብዬ ስላመንኩት ከአስር ዓመት በላይ ዮጋን እከታተል ነበረ ለማስተማር ሞክር ነበረ የሚደንቀው ነገር ግን እግዚአብሔር ቸር ነው ከጊዜ በኋላ በደንብ ስላሳየኝ ሰው እንዲረዳው ስለምፈልግ በጣም ስለተስፋፋ በአለም ውስጥ ዮጋ ከጥልቅ የመጣ እጅግ በጣም አሳሳች ከባድ ነው ለማወቅ እንደ ስፖርት ሰው ይገባበትና ከዛ በኋላ ግን ውስጥ ምን እንደሚሰራ ላይረዱ ስለሚችሉ ይህን ለማካፈል ስለፈለግኩ ነው አንድ አስተማሪ ነበሩኝ ነብር ተኝቶ በጥርሱ መጫወት ትክክል ነው ወይ አንድ ቀን ብድግ ማለቱ አይቀርም ወይ ብሎ ሲጠይቁኝ ስለ ዮጋ ሲነግሩኝ ተይ እያሉ ከዚህ በፊት ሲነግሩኝ እኔ ብዙም ቦታ ሰጠሁትም ነበር ግን እውነት ነው ነብር ጥርስ እንደማንጫወት ያውቁ ነበረ ይህንን ጉዳይ እኔ ለብዙ ሰው እናገር ነበር በጣም ጥሩ ስፖርት ስለሚያደረግ ሰውነቱን ስለሚያረጋጋ በተለይ ሜዲቴት ሲደረግ አይምሮ ጸጥ ሲል ብዙ ሀሳብ ስለማላስብ ለኔ በጣም ጠቅሞ ነበር በጥቅም እኮ በአካላዊ ጥቅም ሊኖር ይችላል በመንፈስ ግን ከባዱ ምንድን ነው እንደ ክርስቲያን ማመንዠግ ያለብን የእግዚአብሔርን ቃል ነው የእግዚአብሔርን ቃል ስናሰላስል ስናሰላስል እዛ ውስጥ ህይወት ስላለ ሰውነቱን መንፈሱን ሁሉ በደንብ አድርጎ ይታደቃል በዮጋጋ ግን ሰውነቱን በቃ ነፃ ማድረግ ነው ነፃ ማድረግ ሲባል ግን ሰው የሚረዳው በጣም የጭንቀት አለም ስለሆነና በብዙ ነገር ስለተወጣጠርን አይምሮችንን ጸጥ ስናረገው ያረፍን ይመስልናል እውነት ረፍታለኮ አለኩ ጸጥ ማድረጉ ግን እግዚአብሔር ምክንያት አለው ቃሉን ያዙ ቃሉ አጥር ነው መንፈስ በተለይ ክፉ መንፈስ በምንም ተአምር ቃል የእግዚአብሔርን ቃል ህይወት ያለውን ቃል ሽሮ ወደ ሰው ሊገባ አይችልም ያንን ሙሉ በሙሉ ትተን ጸጥ ስንል ጸጥ የሚል ነገር በዚህ ዓለም ላይ ምንም የማይገባበት ነገር የለም ሁሉም ነገር ውስጥ አንድ ነገር መግባቱ አይቀርም በዮጋ ውስጥ ራሳችንን ጸጥ ስናደርግ መናፍስት መግባታቸው አይቀርም ግን የጸጥታ መንፈስ የሚባሉ አሉ አብረው ተዋህደው ሰውነቱን በጣም በሚገርም ሁኔታ ግልብጥብጥጥብጥ ስለሚያደረጉ ሰውነቱን እንደዚህ ማድረግ ይቻላል በጭንቅላት መቆም በእጅ መቆም እዛ ውስጥ ምናፍስት በደንብ ይሰራሉ ይህንን ግን በመንፈሳዊ አይን ላላየ እኔ እብድ ልመስል ይችላለሁ ግን እውነቱን ነው የምናገረው በተለይም የዮጋ አሰራር ዮጋ ራሱ ስሙ ሰው ልጅ ከፈጠረው አካል ጋር የሚገናኝበት ሳይንስ ብለው ነው የሚያስተምሩት ስለዚህ ትክክለኛ የሚወስደው ነፍሱን የሚወስድበት ቦታ አለ እኔ በዚህ በልክ ምንም ሳላቅ ስፖርቱን ብቻ ስከታተል ስከታተል አስታውሳለሁ አንዴ ጸጥ ባልኩበት ሰውነት ዚህ ቆጭሎ ከውስጥ ተነስቼ ስወጣ ብቻ ሰውነት ዛ ቆጭሎ እኔ ሌላው ተራሴን ሳየው አይቸዋለሁ ተቀምጦ አዎ እኔ የምለው ነገር ግን ከስጋ ውጭ ነበረ እና አልደነቀጥኩም ለምን ዙሪያዬ ወርቃማ የሆነ ረፍት የመሰለ ነገር ነበረ ዞር ብል ብል ሰውነቴን አጣሁት ከዛ በኋላ ውይ ሞት ኩንዴ ብዬ ሞትን ቃሉን ሳወጣ ተመልሽ ሰውነቱ ስገባ ራሴን አየሁትና ያውም ለአስተማሪ እንደዚህ ለበቁ ሰዎች ስናገር እግዚአብሔር እኮ ምረት አድርጎልሽ ነው እንጂ በዛው ትቀር ይሆናል ሰውነቱን ያጣኮ ብዙ ነው ሳይንሱ የዮጋ በጣም ጥልቅ ነው ዋናው ምንድን ነው መንፈሱ ላይ ይሰራ ይሰራ ይሰራና ሰውነቱን አረጋግተን ሰውነታችንን እግዚአብሔርን መስቀሉን መንገድ ሁሉ ቀስ ብሎ እየተካደ እየተካደ ሰው ራሱ እግዚአብሔር የሚሆንበት መንገድ ነው ይሄንን ካለመናችሁኝ ዮጋ ምንድን ነው ተብሎ ዩቲብ ላይ በተለያየ ቋንቋ ለሁሉ ሰው ትኮ ተጽፏል በግልጽ ነው መጨረሻው ሰው እግዚአብሔር የሚሆንበት መንገድ አካል ከሰው ከፈጣሪው ጋር ይገናኝና መጨረሻ ላይ ፈጣሪ ይሆናል የሚለውን ሳይንስ የሚያስተምሩበት ነው ስለዚህ አጠቃላይ መነጠቅ የሚባል ነገር አለ በዛው በስፖርቱ ነፍስ ወይም ደግሞ የሆነ አካል እኔ የምትሉት አካል ተነጥሎ ሲወጣ ያ ነው ብቃት ደረጃው መጨረሻ ውስ ነው አይደለም እሱ ገና ጅማሬ ነው የሚገርምህ ነገር ግን እንደ ስፖርት ሰው ሲገባ እዚህ ደርስም አይደርሱም ለምን በዮጋም ሁሌ ይናገራሉ ሙሉ በሙሉ ሰው ትኩረት አርጎ ወደሚሄድበት አላማ ኖሮት ሰውነቱን እና አይምሮን አንድ አገናኝቶ ካላለ ነው አይምራችን በየቦታው የሚበታተን ከሆነ በዮጋ አይዘልቁ በዮጋ የሚዘልቁት ሰዎች ይሄ አሁን እኔ ያየሁበት እኔ በጣም ማተኩር ሰው ስለሆንኩና ያሉኝን ሁሉ ስላረኩ በዛ ውስጥ ገብ ይሄ ጅማሮ ነው ከዛ በኋላ ሰውነትን ትቶ በመናፈስት አለም የሚሰሩ ስራዎች አሉ እኔ ወዲያው ገስሼ ያው ክርስቲያን ስለነበርኩ እና በዮጋ ለብዙ ጊዜ አላወኩም ነበረ ልዩ ያ ከጥልቅ መሆኑ ክርስትና ክርስትና መሆኑን ራሱ እስከማላቅ ደርስ ነው ለምን ትምህርት ቤት ዶክተር ጋ እንኳን ሲካሄድ ራሴን አመሜ ዶክተር እንኳን ሲባል ዮጋ ስሩ የምንባለበት ጊዜ ደርሰናል ዶክተሮቹ ራሳቸው አለው እኮ ጥቅም እኮ አለው ግን በሌላ ስፖርት ማድረግ ስንችል በእግር መሄድ ስንችል ዋና ስንችል ብዙ አይነት ስፖርቶች አሉ ይሄ የመናፍስት ስራ ነው ከጥልቅ የመጣ ወደ ጥልቅ የሚወስድ ሰው ያልተረዳው ጸጥ ብሎ ራስን ባዶ አርጎ ባዶ አርጎ ሲባል የጸጥታ መንፈስ ገብቶ ሰውነቱን እንደሚቆጣጠር ሰው ይሄን እና ማወቅ በጣም አስፈላጊ ነውና እኔ ምንድን ነው ብለው ዮጋ ሙሉ በሙሉ በንዴ ተውት ሳይሆን በደም ተመራምራችሁ ግቡበት ለምን አንዴ ከተገባ በኋላ ለመውጣት በጣም ከባድ ነው በተለይ ክርስቲያን የሆነ ሰው እግዚአብሔርን የሚያምን በኢየሱስ ክርስቶስ ደኛለው መንፈስ ቅዱስ አድሮብኛል በቃሉ እኖራለሁ የሚል ሰው ምንም ከኢየሱስ ጋር የሚገናኝ ነገር የለውም በምንም ተአምር የለውም እና በደንብ አድርገው በአሁኑ ጊዜ መረጃ በበዛበት ጊዜ በጣም ብዙ መረጃ አለ በዮጋ ዙሪያ እና ክርስቲያኖቹም ብዙ ተናግረዋል ስለዚህ መርምራችሁ አውቃችሁ የምትገቡ ከሆነ ለራሳችሁ ሀላፊነት መብታችሁ ነው ግን በጣም የሚያሳዝን ሁኔታው ግን ሳይታወቅ እየተሰራ እየተሰራ ከሆነ ጊዜ በኋላ ግን ያንን ሰው በማይታሰብ መንፈስ ማስያዝ እውነት ነው ዮጋ የሚሰራ ሰው በውስጥ በደንብ ሲተኛ እና ሲነሳ ሲበላ በደንብ ይመልከት ጸሎት ይቀራል መተኛት ሲተኛ የሚታየው ህልም ብዙ ነገሮች አሉ በብዙ ምልክት ያሳያል መንፈሱ ና ትክክል አይደለም ለማለት ነው በተለይ ለክርስቲያን በጣም ነው የማመሰግነው እንደ ነገር ከሆነ የአጅማ ቅድም ከቀረፃ በፊት የምናወራቸው ነገሮች ነበሩና ና እስቲ እሱን ለአድማጮቻችን ብትገልጭልን እንዴት ነበረ ወደ ተራራ አካባቢ ወደሽ ያለውን ነገር አይ እኔ መጀመሪያ እንቅልፍ ስለሚያስቸግረኝ እንደ ማንም ሰው የእንቅልፍ መድኃኒት ሞከርኩኝ አልረዳኝም ከዛ ብዙ እንደዚህ የስነ ልቦና ባለሙያዎች የተለያዩ ሰዎች ስነግር ምኖራሽን ጸጥ ብታደረግ ያው አሉ እንደዚህ የዮጋ መጽፍ አገኘው ሳነብ በጣም በሳጭ ስለነበር ለምደንዶ ዚህ ነገር የሚያስቸግረኝ ስለምን ህንድ ሀገር ሄጃለው ተራራ ላይ ወጥቼ ተራራ ላይ ያሉትን አስተማሪዎች እንደኛ ሀገር ገዳም እንዳሉት የበቁ ሰዎች አሉ እነሱም ጋር እነሱን ፈልጌ እንደዚህ እንደዚህ ነገር ችግር አለኝና ልትረዱኝ ትችላላችሁ ብዬ ለብቻ የሄድኩበት ጊዜ አለ ወደ ከስምንት ዓመት እንደዚህ ከግማሽ ቆይቻለሁ እንደ ተራራ ላይ እንደዚህ የተለያዩ ነገሮች ነለዚህ ጉዳይ ች አይደለም ለዚህ ጉዳይ አካሄዴ ለትንሽ ጊዜ ለሳምንታት ለወር ልይ ብዬ ሄጄ ከዛ በኋላ በቃ ያየሁት ነገር በጣም ስላስደነቀኝ እዛ ደግሞ ሌላ አለም ነው ማለት ከተማ ውስጥ ያሉት ትንዶች እንደ ማንም አለም እንደሁላችን ትምህርት ቤት ይሄዳሉ ከዚህ ከዮጋ ብዙ ማይገናኙ አሉ ግን እንደዚህ ገዳም የሚባሉ ቦታዎች አሉ ያው በዮጋው በነሱና እነሱ ጋር ሲካሄድ ግን በደንብ ነው የሚያስተምሩት ስጋ ይበላም እንደ ሙሉ ቀን ምንም ሳይበላ በውሃ እንደዚህ እነሱ በሚያምኑበት በጸበል ከዛ በኋላ ደግሞ ዮጋው ይሰራል ሰውነቱ ሙሉ በሙሉ ተረጋጋ እውነት ለመናገር እና የመንፈሳዊ አይን ይከፍታል ይላሉ የሰው አይምሮ ማነብበት ነበረ ግን ያው እግዚአብሔር ቸርስ ለሆነ ወደ አዲስ አበባ ሲመልሰኝ ንስሐ ገብቼ ሙሉ በሙሉ ካድኩት እንጂ የሚያስደንቁ ነገሮች አሉ ዋናው ግን መጨረሻ ላይ መጨረሻው ምንድን ነው የእባቡ አምላክ እንደሚመለክ የዮጋ ትምህርት ከእባቡ አምላክ እንደመጣ ፍለፊት ነው የሚናገሩት ፍለፊት ምንድን ነው የሚሆነው ግን ወደ ከተማ ሲመጣ ሰው እንዳይደነግጥ በጣም በቃ በደስ በሚል ሙዚቃ ተደርጎ ሰውነቱን እያፍታቱ እያስደሰቱ ሰው ደግሞ ከጭንቅንቅ ያለ አለም ስለሆነ ወደ ዮጋው ሲመጣ ከአንድ ሰዓት ዮጋ ሰርቶ ሲመጣ ሰው አይምሮ ተረጋግቷል ልቡ አርፏል ደስ ብሎታል እንዴችማ በጣም አሪፍናት ይባላል ነገር ግን ከሆነ ጊዜ በኋላ ግን ዮጋ አስተማሪው እንኳን ቢጠይቅ ከየት ነው ይሄ እውቀት የመጣው እስቲ እውቀቱ ኬት ነው የመጣው ሲባል ሰርንት ኪንግ የእባቡ አምላክ ብሎ ይናገራሉ ኬት መጣሱ ሲባል ከሰማይ እንደ መብረቅ ወድቆ ይላል መጽሐፍ ቅዱስ ውስጥ ይናገር የለ ይጠቀሳልይሄንን እንደ መጽሐፍ ቅዱስ አለም የሚናገሩት በእነሱ መጽሐፍ በራሳቸው መጽሐፍት ላይ እውቀቱ ኬት መጣ ማን ጠየቀ ይሄንን እስቲ ጠይቁ ኬት መጣ ሲባል ሺቫ የሚባለው ሁሌ እባብ ጠምጥሞ እባብ ኮብራ የሚባለው ከጭንቅላቱ ላይ የቆመ ከሱን የመጣ እውቀቱ ከዚህ በላይ ምንድን ነው የሚፈለገው እውቀቱ ለመመጣ ሲባል ህዝብን ለማዳን እንደ እባብ ጸጥ ተብሎ ነገርን ሁሉ ሰው እንዲረዳ ይላሉ አሁን ግን ዮጋው በየቦታው ስለገባ በቃ ዋናው ዓላማው የሰውነትን የሰውን አይምሮ ሙሉ በሙሉ ወደ ክፉ ለመውሰድ ነው እና ክፉ ሲባል አሁን ለምሰለኛ የምናውቀው ሰው መግደል ለሰው ክፉ መስራት ነው አይደለም ክፉ ማለት ኢየሱስን መካድ እና በጸጥታ ሰው እየረዱ በጣም ሰው ይረዳሉ በጣም መልካም ሰዎች ናቸው በጣም ሰላምተኛ ናቸው እኔ ብዙ አይቻል እኮ በጣም ሰላምተኛ ሰዎች ሲለብሱ ራሱ ነጭ ነው አይነጋገሩም ለሰው ክፉ አይሰሩም ግን ኢየሱስ ክርስቶስ ብቸኛ መንገድ ነው ለማለት እሱ አስተማሪ ነው ከዛ ሌላ ብዙ አስተማሪዎች አሉ ዋናው ሰው እግዚአብሔር መሆን ይችላል እና እግዚአብሔር የሚሆንበት ምክንያት የሚሆንበት ሁኔታ ደግ እየሰራ ሰውነቱን በትክክለኛ በንጽህና ደምሳያፈስ አትክልት እፅዋት እየበላ ይህንን ዮጋ እየሰራ መጨረሻ ላይ እግዚአብሔር ይሆናል የሚለው ነገሮች ውስጥ ለመግባት ነው እንግዲህ ይሁሉ በአጠቃላይ መንፈስ ቅዱስ ረድቷቸው እግዚአብሔርን እያመለኩ በቅዱስ የሚኖሩትን ሰዎች ተግባራቸውን ይወስዱና ልባቸውን እምነታቸውን ግን እንዲያብለው ሲቆረ ይቆጣጠሯል ማለት ነው በብዙ አትክልት መብላት መጾሙ እንትን ማለታቸው ደግ ነገር ማድረጋቸው የሰው ደማ ለማፍሰሳቸው እንዳለ ሆኖ ግን ውስጣቸው እግዚአብሔር የለም ክደውት ነው ያሉት ማለት ነው ይገርማል በጣም በፊልሙ አለም ወይም ደግሞ በፋሽኑ በተለያዩ ዓለም እንዴት ነው ጥንቆላው የሚሰሩት ያለውን ነገር እሱም በጣም የተገናኘ ነው ዋናው ይሄን አለም በጣም ደስተኛ አለም ሆነው እንዲወሰድ እና ልብና አይምሮ በጣም ተለያይተው እንዲኖር አይምሮውን በአንድ መልኩ መያዝ ልብ ውስጥ ደግሞ በሌላ ነገር መያዝ በጣም የተለመደ ነው ለምን አይምሮና ልብ አንድ ሲሆን እኮ ሰው አይቻልም በትኩረት የተያየ ነገር ሰው ራሱ ማድረግ የፈለገው ማድረግ ይችል የለ አሁን ፊልም ሲሰራ ራሱ ለሁለት ሰዓት እንግዲህ ሙሉ በሙሉ ማንነታችን ለዛ ፊልም ነው የምንሰጠው ያ ፊልም ማስተላለፍ የፈለገውን መልእክት በዛ ሁለት ሰዓት ውስጥ ውስጣችን ተቀምጦ ያንን ሙሉ በሙሉ ትኩረት አድርገን እያየ ነው ያንን ፊልም ማለት የሆሊውድ ፊልሞች ሲጨርስ በተለይ ከመጽሐፍ ቅዱስ የሚጠረሱ ነገሮች ካሉበት በአሁኑ ጊዜ ደማብሰስ በጣም የሚታይበት ነው ከትዳር በፊት ግብር ግንኙነት ኖርማል እየሆነ እየታየ ነው ብዙ ነገሮች አሉ እነዛ መልእክቶችን በዛ ፊልም ውስጥ በደንብ ያስተላልፋሉ እና ረኔ ክርስቲያኔ ከዚህ ጋር ኮ ምንም አልገናኝም ጊዜ እያሳለፍኩ ነው እንላለን ሲሰሩ ፊልሞቹን ግን አይምሮን በደንብ እንዲቆጣጠሩ በሚያምሩ ሰዎች የሚመረጡት ሰዎች ቀለማ ቀለሞቹ በቃ በሙሉ የሰውን ትኩረት ሙሉ በሙሉ የወስዱና ግን ከሁለት ሰዓት በኋላ የዛን ፊልም መልእክት ሰው ጋር ይቀመጣል በተለይ ልጆች ላይ በጣም ነው ማዝ ነው ብዙ ልጆች አሁን ይሄንን አይረዱምና ከሆነ ጊዜ በኋላ ከቤተሰብ ጋር ሲጣሉ ቤተሰብ በተለይ በቤተ ክርስቲያን በመጽሐፍ ቅዱስ የሚያስተምሩ ከሆነ ይሄ ነገር ትክክል አይደለም ብሎ ሲነግሯቸው እነዚህ ልጆች የሚቃወሙበት ምክንያት እነሱ ራሳቸው አያውቁም ለምን የተሰራባቸው ነገር አለ ፊልሙን ባዩ ቁጥር ፌስቡክ ላይ የሚለቀቁት እንደዚህ ስዕሎች ያ ውስጣቸው ስለተቀመጠ አይምሯቸው ውስጥ የተቀመጠ ነገር ነው እና ለእነሱ እውነት ይሄ ነው ቤተሰብ አንድ ነገር ይላል ያ ግጭት የሚመጣው በልጆችም አይፈረድም ለማለት ነው እና ትብልዱን ለመታደግ እንዴት ነው ከፊልሙ ተቆጠቡ ከባድ ነው ብዙ አሁን በአሁኑ ጊዜ ጥሩ ጥሩ ፊልሞች እየመጡ ነው አትሊስት አይምሮን እና ልብን እንደዚህ ማይበታትኑ ደም ሁሌ ማየት ራሱ እኮ ያደነዝዛል ሰው ማይገባው ረፊልም ፊልም ነው ምንችግርሉ ለአንድ ሰዓት ግን ማርሰት ከሆነ ጊዜ በኋላ አይምሮ ይደነዝዛል የማይሆን ነገር ከምታዩትና ከምትሰሙት ተጠበቁ የተባለበት በጣም ትልቅ ምክንያት ሚስጥር አለው ብዙ ጊዜ የታየና ብዙ ጊዜ የተሰማ ነገር ያደነዝዛል ነፍስ በዚህ ዓለም ስትመላለስ የዚህ ዓለም እስካልሆነች ድረስ ትልቅ ነው የምትሄደው ወደ የምትሄድበት እያየች ለዚህ ነው ስዕሎች መጽሐፍ ቅዱስ ዙሪያችን የምናደርገው የምናየው ነገር መኖር አለበት ወደምንሄድበት አላማችን እዚያ ሀገር በጎ መስራት እንዳለ ሁላችንም ለፍተን የምናድር ሰዎች ነው ሁሉ ነገር እንዳለ ሆነ ግን ወዴት ነው የሚሄደው ዩኖ ከየት ነው የመጣሁት ወዴት ነው የሚሄደው እዚያ ዓለም እያለው ምን አይነት ህግ ነው ምከተለው እያለን የህይወት ትርጉም ምንድን ነው እነዚህ ረ ጥያቄዎች ሁሌ መጠየቅ አለብን እነዚህ ረ ጥያቄዎች ካልተጠየቁ ወዴት እንደመጣንና ወዴት እንደምንሄድ ማናቅ ከሆነ የዚህ ዓለም ነገር እንደሆነ ወደዚህ ዓለም እንደ ማግኔት ነው የሚወስደው ው ያየነው ነው በድረገጽ መረጃ እየበዛ ነው ይብዛ መረጃ መበዛት መብዛት አለበት ስምንት ቢሊዮን ልንደርስ ነው እያንዳንዱ ሰው የሚፈልገው መረጃ መኖር አለበት ይብዛ መረጃው መረጃው ግን ጎርፍ ስለሆን ስላለ እኔ መወሰድ የለብኝም የሚሄድበት እኮ ቦታ ከሌለ አንድ ሰው የመጣው ነገር ሁሉ ሊወስደው ነው ዝም ብሎ መንገድ ላይ እኮ መኪና አይነዳ የሚሄድበት የሚደርስበት ቦታ ማወቅ አለበት እና ከሆነ ጊዜ በኋላ እኮ ቤንዚን ያልቃል ውስጥ ያለው ኃይል ካለቀ በኋላ አይ እንደፈለጋቸው አርጎኝ ችግር የለው የሚባል ነገር የለም እኛ የተሰጠንን ነገር ጠንቅቀን ማወቅ አለብን ምን እንደሚወስድን ምን እንደምንሰማ ምን እንደምንበላ ጸልየን ምንበላበት ምክንያት አለው እግዚአብሔር እንዲባረኮ ኬት እንደሚመጣ ይሄን ሁሉ ቤተክርስቲያን በደንብ ታስተምራለች ና ልብ ካላልን በተለይ አሁን መረጃ በበዛበት ክፉ በበዛበት ክፉ ስንል አሁንም ቢሆን በምናስብበት መልክ መሆን አይጠበቅበትም ደግ እየተሰራ ግን እውነትን መንገድን ብርሃንን የሆነውን ምንክድ ከሆነ የቱቃ ነው ይህን ሁሉ ተጠንቀን መራመድ አለብን እዚያ ላይ ከባድ ነው እናቃለን ግን እያንዳንዱ ሰው ከጠዋት እስከ ማታ በጸሎት ራሱን ክልሎ በቃል ራሱ ቃሉን እያመነሸገ መኖር አለበት አለበለዛ ከባድ ነው በጣም ነው የምናመሰግኖታችን እግዚአብሔር አክብርልን ከዚህ በተረፈ እስቲ ስለ መርሃ ግብራችን ስለ ፕሮግራማችን ያለሽን እይታ ብትነግሪን ደስ ይለኛል በጣም በጣም ነው የደነቀኝ እኔ እንደ አጋጣሚ አክስቴናት እስቲ እዩ ይሄ ነገር ማስተማር ስለምትወጅ ይጠቅመሻል ብላ አንድ ሁለት የዩትዩብ ቻነል ለምታስተምርበትን ስለ ሃይማኖት ያስተማርክበትን ስለ ስነ ፍጥረት ያስተማርክበትን ስሰማ ም ማቆም ና እውነት ነው የተሰጠ ስጦታ ነው ማስተማር ስጦታ ነው ማስተማር የሚችል ሰው በደንብ ሰውን መሳብ ይችላል ና ቤተክርስቲያናችን እንደዚህ ብታስተምር ብዙ ሰው ኮ ጥሎ አይሄድም ነበር እና መማር አለብን በትምህርት ብዙ ነገር ራሳችንን ማዳን ስለምንችል እኔ በጣም ወድጀዋለሁ እና ለብዙ ሰውም እየመከርኩ ነው እንዲሰሙ የማንበብ ልምድ የለንም የኢትዮጵያኖች በተለይ ማንበብ ላይ በጣም ሰነፎች ነን እንዲሁም ደግሞ የማወቅ ፍላጎታችንን ከእምነት ጋር አገናኝተን ዝም ብለ ነው መጽሐፍ ነው የምናገበሰብ ሰው ና እንደው እንዴት ነው መጽሐፍ ይመረጣል ወይስ ያገኘው ነው አንብበን የምንፈልገውን ሀሳብ ብቻ እንውሰድ እንዴት ነው እውነት ለመናገር መጽሐፍ ከመጀመሪያው ጀምሮ መጽሐፍ የሚፈለግበት ምክንያት መረጃው ሲገባ ለእኛ እንድናስብና እንድንመርጥ ጊዜ ይወስዳል ስለዚህ ማንበብን የመሰለ ነገር የለም በዚህ ዓለም ላይ አሁን ምንድን ነው በችኮላ ዓለም ነገሩ ሁሉ ፈጣን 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 በሆነበት ጊዜ ሁሉ ነገር ቶሎ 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 ሳናቀው በዛ ተወሰደን እና ሁሉ ነገር ቶሎ እንዲገባ ስለሆነ የምንፈልገው ምናየውን ነገር ለማስገባት እንሞክራለን ምናየው ነገር ንጹህ ካልሆነ ቶሎ የመግባት ሁኔታ አለው እና ለማውጣት በኋላ ከባድ ሊሆን ይችላል ማንበብ ግን ደስ የሚለው አንብበን መረጃውን ከሆነ ጊዜ በኋላ በሴኮንዶችም ቢሆን ምርጫ አለን ላስገባው ላስገባው ምን ማለቱ ነው እንደዚህ ሲል የሚል አይነት አይምሮ ቦታ ይሰጣል እና ይሄ የሚታዩ ነገሮች አይመረጡም ግን አሁን ትክክለኛ አሁን ለዚህ አሁን በዩቲዩብ የምትለቃቸው ትምህርቶች ትክክለኛ እስከሆኑ ድረስ እነዛ ትክክለኛ የሆኑትን ማስገባቱ መልካም ነው ለምን በፈጣን አለም አንብቡ ለማለት እኔም ራሴ በምፈልግበት ጊዜውም የለም ደክሞ ስትመጣ ቁጭሎ ለማንበብ ግን መኪና ውስጥ ስትሆን ስትቀመጸጥ ስትል ስታበራው ያንን ትክክለኛ ትምህርት ማስገባት ማለት ቀላል ነገር አይደለም ስለዚህ ትልቅ በረከት ነው የምታደርገው ነገር በጣም አስፈላጊ ነው እንደ ማንበብ ግን የለም እና መንበብ በሳምንት አንዴም ቢሆን ጊዜ ውስጥን ያንን ቀስ ያለ ቀስ ያለ ነው አይምሯችን የሰውነታችን ሂደት ቀስ ብሎ ነው ነገሮችን የሚለውጠው እንደምናየው እኮ እንደ አለሙ እንደሚለው ፈጣን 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 የሆነ ነገር ከባድ ነው ለሰውነቱ ራሱ እና ማንበብ ትልቅ ነገር ነው ግን የዩቱብ ቻነሉ ሆኖ ትምህርቶች በጣም በአሁኑ ጊዜ አስፈላጊ ናቸው ባለንበት እየሰማን እየተረዳን በእውቀት መዳን ማለት ቀላል ነገር አይደለም አሁን ጊዜው በዩቱብ ሆነ በማህበራዊ ድረገጾች በጆሮ የሚገባ ና በአይን የሚገባ በጣም ብዙ ነገር ስለበዛ መጽሐፍቶች እየተረሱ ነው እየተባለ ነው እኔ መጽሀፌን ያሳተምኩት አንዱም ትልቁ መንገድ የሱ ነው ምክንያቱም ኢንፎርሜሽኑ አይደለም ለሚያዳምጡት እኔ እንኳን አይምሮዬ ላይ መቶ ይከማችብኛል ግን ያለኝ አማራጭ ምንድን ነው ለህዝቡ በሁለቱም በኩል ማዳረስ ነበረ ከማቀርቡ የገጠመኝ ትምህርት አንጻር ብዙ መናፍስቶች እንደተዋረዱ ተስፋ አርጋለሁ ብዙ የዲያብሎስ ሴራዎች ተዋርደዋል በተለይ በተለይ በየአመዱ በየምኑ ይልከሰከስ የነበረው እንዳለ ሆኖ ይህ በሴራ የሚሰሩት የደብትራዊ የጥንቆልናው በየሃይማኖቱ ላይ የሚሰራው ደባ አላለ እሱ ሁሉ ያለውትን ነገር ሳስበው በአንድም በሌላ መንገድ መጽሐፍ ቅዱስ ይናገራል ምንም የተሸፈነ ነገር የለም ሁሉም ወደ ግልጥ ይመጣል የማይታወቅ ነገር የለም ብሎ ክርስቶስ የተናገረው ነገር አለ ከዛ አንጻርም ስታዩ ደግሞ ዲያብሎስ እየተዋረደ ነው እየተጋለጠ ነው የዛን ያክል ደግሞ እሱም ዘመናዊ እየሆነ እየመጣ ነው እኛ የጥንቱን ስናዋርድ እንዲህ ነበረ ቡና ይፈላለት ነበረ የተለያየ አይነት በአዳም ልኮን ስናጋልጥ እሱ ደግሞ በጣም ሞደርናይዘው ነው እየመጣ ነው ይህን ነገር እንዴት መከላከል የምንችለው ዘመናዊ መልኩን አመጣጡን አይ በትምህርት ካልሆነ ከባድ ነው ለምን ዘመናዊ ነገር ሁሉ ከሁሉ ነገር ጋር ተቀላቅሎ ተዋህዶ ሄዷል አሁን ለምሳሌ ከሆሊውድ ፊልሞች ብዙዎቹ በጣም ለክፉ የተመቻቹ ናቸው በጣም እና አቲዩ እንዴት ነው የሚባለው ሰው ምዝናናበት ነው መዝናናት ማለት አይምሮውን ለክፉ መስጠት ነው ክፉ ማለት ትክክለኛ የጽግ ህይወት ምን ማለት ነው የሚለውን ብንጠይቅ ብዙ ፊልሞች በዚህ ዙሪያ ትክክለኛ ነገር እንደማያስተምሩ ምናቅ ነው ግን በቃ ደስ ስለሚለኝ ነው ማየው ደስ የሚለው እኮ የሚያሳዝነው ነገር ከሆነ ጊዜ በኋላ መጽሐፍ ቅዱስ የሚለውን መቀበል እስከሚያቀተን ድረስ እውነት ምንድን ነው የሚለውን ከዛ በኋላ በሽታ ሀዘን ሲመጣ ነው እኮ ተመልሶ ሲመጣ እንዴት ብዬ ነው ራሴ ማጸዳው ሲባል ስል ሲገባ ነበር እና እንጠንቀቅ አሁንም ቢሆን አስተማሪ ቢኖር ትክክለኛ አስተማሪ ፈልጎ መማሩ ትክክል ነው ለምን አይሙራችን ይፈልጋል የሚይዘው ነገር የሚያነበው ነገር የሚረዳው ነገር እለት ለት አዲስ ነገር ይፈልጋል አይምሯችን እንደዛ ነው ጥልቅ ነው ውስብስብም ነውና እና ትክክለኛ ትምህርት ይፈልጋል እውነትን ይፈልጋል እውነት ሁሊናችን እኮ አሁንም እኮ የሳለች ከሆነች በደንብ ሳደነዝዝ ማለት ነው አለሙ የሚያደነዝዝ ነገር ብዙ አለ ፊልምም አንደኛው ነው እና መማር አለብን በትምህርት እውቀት በደንብ ስለሚገኝ ትክክለኛ ትምህርት እያንዳንዱ ሰው እየተፈለገ ለምን አንዴ በሳምንት አይሆነውም እውነት ጠብ ካለች ኮ ከሆነ ጊዜ በኋላ እያጠበች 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 መሄዱ አይቀርምና በትምህርት ነው እንጂ እንዴት እንደሚሆን አላ ማዳመጥ የሚባሉ ነገሮች አሁን ስራ እየሰሩ ቢሆኑም ሰው ግን በብዛት በራሱ ሀሳብ እየሄደ ነው የኔ ሀሳብ ይሻላል ይሄ ነገር አሪፍ ነው ይሄ ነገር ጥሩ ነው እስ አዳምጡት ማለቱ ጥሩ ግን የኔ ሀሳብ ይሻላል ማለት ደግሞ በጣም ከባድ ነው እና እንዴት ነው የራሴን ሀሳብ ሰዎች እንዲቀበሉኝ ማድረግ የምችለው የሚለው ነገር በጣም ነው እንዴት ነው የሰውን ሀሳብ የምቀበለው የሚለው ነገር ግን በጣም ከባድ ነው በአሁኑ ሰዓት ለምን እኔም ልደመጥ የሚል ለነገሩ ኢሳያስ ላይ ተናግሯል እኔም ልደመጥ የሚባልበት ዘመን ሆነ መጽሐፍ ቅዱስን እንዴት ነው ሰው አሁን በሞባይሉ ይዞታል ያዳምጠዋል ን መጽሐፍ ቅዱስ እንትኑ ወርዱ ራሱ አለ እንደገና ደግሞ ቃል በቃል ደሞ ተተርኳል ሃይማኖታዊ ቦታዎች በጣም በዝተዋል በእስልምናውም በክርስናውም በየትኛውም ቦታ ላይ ሰባኪዎች አሉ ከሚገባው በላይ ማስተማር የሚችሉ ታ ማስተማር የሚችሉ መማር የሚፈልግ ብዙ ሰው አለ ማዳመጥ የሚፈልግ ግን ለውጥ የለም ናይት ክለቦች በጣም በሚገርም ሁኔታ ሌዝቢያን ገበሰዶ በጣም እየሰፋ ነው መንፈስ ነው ከሚለው ጎን ለጎን ሌላ የምትረጁ ነገር አለ ያስቸገረ ነገር እንዳን ለውጥ ነገር አይ እውነት ለመናገር በአንደኛው ክፍለ ዘመን መረጃ ስለበዛ በጣም ጥሩ አለው። አሁንም እንደገና ደግሞ መብዛት አለበት ጥሩ ነው መረጃ መብዛቱ ግን መጥፎ ጎኑ ምንድን ነው እያንዳንዳችን አላማችንን እስካላወቅን ድረስ በብዙ ነገር ነው አይምሮ የሚጠመደው አይምሮ በብዙ ነገር ከተጠመደ እኮ ሰው ሰውነቱን የሚረሳበት ጊዜ እኳለ ሰውነቱን ለክፉ እየሰጠ እንኳን አይምሮ የደነዘዘ ህሊና የደነዘዘ ሰው አለ ይሄ ዝም ብሎ አይደለም እንደዚህ አልተፈጠርንም ምንድን ነው በጣም መረጃ ስለበዛ በቃ ሰለቸኝ እንልና መሰልቸት ራሱ እኮ ትክክል እኮ አይደለም እና እውነት አላማው ሰው አይስለቸውም እውነት ለመናገር ምትሄድበትን ካወቅ ሀያ አራት ሰዓት ራሱ እንዴት አለፈ ምትልበት ይወት ውስጥ የተቀጣጠለ በእውነት የተሞላ ደስ የሚል ውስጥን ሰላም የሚያስ እኮ እውነት ህይወት እኮ እየኖርን ነው ብዙዎቻችን እና መረጃ መብዛቱ ከባዱ ምንድን ነው አይምሮን በየቦታው ስለሚበታትን መጽሐፍ ቅዱስ ለአንብብ ሲል ስልችት ድንዝዝ ነው የሚለው መጽሐፍ ቅዱስ እንደሆነ እውነት ቢሆንም ጸጥ ባለ መንፈስ ነው ቀስሎ የሚገባው ውስጥ ያሉበትን ትን ያለ የሚጮ በየቦታው የሚሄድ መንፈስ ውስጥ እንዴት ብሎ ነው የሚገባው ስለዚህ እኔ ግን አምናለው እግዚአብሔር ራሱ እውነት የሚፈልገኝ ያገኘኛል ብሏል በዛ ሁሉ መረጃ በበዛበት ውጥርጥር ባለበት ጭንቅንቅ ባለበት አለም ውስጥ ግን እውነት በልከልብ ችን እግዚአብሔርን ከፈለግ ነው አይሰወርብንም እኛ ኮ ድንቅ ሆነን አደለም አሁንም ቢሆን በትንሹ ጨርቁን ይዘን ስንራመድ እኮ ከልባችን ስለፈለግነው ነው ነውና እውነት ከልቡ የሚፈልገው ማነው ነው ትልቁ ጥያቄ እውነት አሁንም እኮ እውነትን ፈልገው እውነት እውነት እንዳለ ሆኖ አሁንም ባሉበት ሁኔታ ኮ ነው በአንድ ወጡ ለማለት ይከብዳል ግን እውነት እግዚአብሔርን በጣም የምትፈልግ ነብስ እንዴት ነው እግዚአብሔር ጣልቃ ገብቶ የሚሰወር አይሆንም አይሆንም እና እንፈልገው እኔ በቃ ከልቤ የምመክረው እግዚአብሔርን እውነት ፈልጉት ንጹህን እግዚአብሔር የፈጠረውን እግዚአብሔር መጀመሪያ መጨረሻ እውነቱን አልፋ ኦሜጋውን ይፈልግ እሱ ራሱ ይገልጻል ራሱን ባይኒንግ እሱ የሚፈልገው ማለ መረጃው እኮ ከእግዚአብሔር በላይ ሆነ አሁን ቦታ የሚሰጠው ክብር የሚሰጠው እንትን ምስጋና የግባሆናለ ቴክኖሎጂ እየተባለ ረ ሙሉ በሙሉ ወረሰ ቴክኖሎጂ ጠቃሚ ነው አሁንም ቢሆን ቴክኖሎጂ ስላለ ነው ይሄም እኮ የምንቀዳው ግን ቦታ አግባ የእግዚአብሔር የሚሰጠውን ክብር ወርሷልተ ይሄንን ነው ጠንቅቀን የምናቀው እጃችን ውስጥ ያለውን ነገር አንጣለው ቴክኖሎጂ ጥሩ ነው ግን መሳሪያ ነው እንጂ ሙሉ በሙሉ ማንነታችን የምንሰጠው ከሆነ ሳናቀው ነው ይሄንን የምናደረገው ግን ከሆነ ጊዜ በኋላ እውነት ራሱ ውሸት የሚመስልበት ጊዜ እየመጣ ነው በጣም ነው የምናመሰግነው ታችን እግዚአብሔር ያክብርልን እጅግ በጣም ጠቃሚ የሆነ ምክር የሰጠችን በተለይ በስፖርቱና በዲዛይኑ በፋሽኑ አለም ያሉት ዘመናዊ ቦታ ላይ ያሉት ወንድ ብናቶቻችን ይህንን ትምህርት እንዲያዳምጡት እንድታዳርሱ በእግዚአብሔር ስም አሳስባለሁ የእናታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ሁላችን ልቦናችን ይክፈትልን ግን ባለው መንገድ እንዴት አድርገን መቀጠል እንዳለብን ሁላችሁም በየቤታችሁ ብትነጋገሩበት ስል አሁንም በድጋሚ በትህት አሳስባለሁ ከዚህ በተረፈ ደግሞ በውጭ ሀገር ያላችሁትና ወንድሞቻችን በተለይ ወላጆች ልጆቻችሁ የሜዲቴት የማድረግ ወይም ዮጋ ሲስተም ውስጥ የገቡባችሁ ካሉ አማርኛ መናገር ያቃታቸው ወይም ደግሞ አማርኛ መናገር የማይችሉ ትንሽ የማዳመጥም ሆነ የመናገር አቅም ከሌላቸው እህታችን ትንሽ አንድ ሁለት ደቂቃ ሶስት ደቂቃ መልክት ታስተላልፍላቸዋለች በቋንቋቸው ማለት ነው በተለይ እንግሊዝኛ ቋንቋ መናገር ለሚችሉ ማለት ነው እስቲ በውጭ ሀገር ያሉትም ይህንን ስፖርት እንደ አንድ ሳይኮሎጂካሊ ወይም ደግሞ እንደ ልስና ልቦና አማካሪ ጥሩ ነው ተብሎ የተሰጣቸው ሊኖሩ ይችላሉ እና እንደ ተሳሳት Um, it is my deep pleasure to um, let you know that uh, it's very important that we care about what enters our body, whether it is what we hear or what we listen. Um, I say this because nowadays there's a lot of people practicing yoga and uh, yoga postures or asanas, they call them. And yes, while you practice it, the body becomes extremely flexible and um, it feels really good after a yoga session, but as a Christian, it's it's completely prohibited. And this many of us don't know because we say we practice it because we want to be flexible, we want to be calm and peaceful and happy. It's true, but the truth is, yoga did not come um, with good intentions. In a way, um, it, yoga at the end of it tries to make a human being god so it tries to purify the human body it tries to purify the human uh, soul and mind and eventually um, tells the human being that the human being becomes god and this is completely antichrist we were created by one god and um, we have been cleansed by his son jesus christ and the holy spirit that lives in us constantly um, Prays in us and helps us understand what the truth of the word is that we have been created by the Alpha, the Omega, and the true God. So, when you do yoga, what you are doing is you're keeping your body very susceptible, opening your, yourself up so that other spirits can come in and use you. Because the whole point of meditation is to keep the mind completely clean and open and quiet. And when the mind is completely quiet, there's no such thing as an empty receptacle in the world. Something will occupy it. The reason why um, we are told in the Christian world to constantly, constantly um, meditate and contemplate the Bible, the word is because the word becomes a fence around our soul, empowers our soul in such a way that we worship Christ and Christ alone. But when you keep the the mind completely empty and um, you allow it to just be like that, Definitely, there will be um, spirits that are not of um, God that will come and will occupy. And this could be the so called spirit of peace that makes you feel happy. But it is definitely anti Christ. And it's very important that you do your own research to read as many um, literature as possible on um, yoga because there's so much that has been written. Definitely, it is not of, of the Christian world and it will not take you to Christ. It seems like people um, have what they call uh, yoga and Christian thought, but this is oil and water. It just doesn't mix. So um, I do kindly advise you to do your research to see what the end of yoga is and why you practice all these um, practices, and to know that it's definitely anti Christ. Thank you. <laughs> ለልጆቻችሁ ይህንን እንድታስደምጧቸው በእግዚአብሔር ስም አሳስባለሁ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን እጅግ በጣም ብዙ ትምህርት እንደተማማርንበት ተስፋ አርጋለሁ የቆየን ወስባት ለእግዚአብሔር ወደ ድንግል ወደ መስቀሉ ክቡር ለዘላለሙ አሜን